that you maintain the joy in these people. እግዚአብሔር ሆይ የዚህን ሕዝብ ደስታ እንድትጠብቅ ደግሞ በክርስቶስ ኢየሱስ ስም ጠይቃለሁ። May their joy always come from you. ካንተ የሆነ ደስታ ሁሉ ጊዜ ይሁንላቸው ጌታ ሆይ። Lord, things in this world will change, but you will never change. ይሄ ዓለም ይለወጣል አንተ ግን ስለማትለወጥ ምስጋና ይግባህ። If you never change, may their joy never change. እግዚአብሔር ሆይ አንተ ማትለወጥ ከሆንክ ደግሞ ደስታችን አይለወጥምና እናመሰግናለን። Lord, I pray when they leave this building today, their joy is seen by others. እግዚአብሔር ሆይ ይህንን ስብሰባ ለቅ በሚሉ ጊዜ ደስታቸው በሌሎች ሰዎች እንዲታይ እጸልያለሁ። I pray for the neighbors of each and every one of these people. በዚህ ቦታ ያሉት ጎረቤቶቻቸውን በሙሉ ጸልያለሁ እግዚአብሔር ሆይ May they see the joy in these people. የነዚህን ህዝቦች ደስታ ይካፈሉ በኢየሱስ ስም። Lord, bless the words that are going to be said today. ዛሬ የሚነገረውን ቃል ባርከው በጌታ በኢየሱስ ስም። Thank you for your son Jesus Christ. ስለ ልጅህ ስለ ኢየሱስ ክርስቶስ በስም ስለምንጸልየው አሜን። All right. People usually ask me, Nick, what is your favorite book of the Bible? ስለዚህ ብዙ ጊዜ ሰዎች ኒክ ምንድነው ከመጽሐፍ ቅዱስ ውስጥ አንተ የምትወደው መጽሐፍ ብለው ይጠይቁኛል። My favorite book of the Bible is Ephesians. እኔ በጣም ወደው የመጽሐፍ ቅዱስ ክፍል የኤፌሶን መጽሐፍ ነው። But a very close second is the book of Genesis. ነገር ግን በጣም በሁለተኛ በጣም በሚቀራረብ ወደው ክፍል ደግሞ የኦሪት ዘፍጥረት መጽሐፍ ነው። I love reading the book of Genesis because it just creaks with age. እኔ የኦሪት ዘፍጥረትን መጽሐፍ ማንበብ የምፈልገው ከብዙ አመታት ጋር የሚታገል የሚፋለም መጽሐፍ ስለሆነ ነው። As we read through Genesis, we can see God's original plan, his original picture for humanity. ኦሪት ዘፍጥረትን በመናነብበት ጊዜ እግዚአብሔር ለመጀመሪያ የነበረውን የቅድመ ሐሳቡን እንመለከታለን ማለት ነው። It's like God is creating his original masterpiece. እግዚአብሔር የመጀመሪያውን የፍጥረት ስራውን የመጀመሪያውን ቅድመ ዓላማውን የፈጠረበትና ያዘጋጀበት ቦታ ነው። A time before sin, a time before hurt, a time before pain. ከኃጢአት በፊት የነበረ ጊዜ ነው፣ ከጉዳት በፊት የነበረ ጊዜ ነው፣ ከውድቀት በፊት የነበረ ውብ ጊዜ ነው። And these words in Genesis, they seem to climax with the description of Eden. እነዚህ በዘፍጥረት ውስጥ የነበሩ ቃላቶች መጨረሻቸው የሚደርሰው ግን ኤደን የሚባለው ነገር የኦሪት ዘፍጥረት ጸሐፊ በሚገልጽበት ወቅት ይፈጸማሉ ማለት ነው። Eden was a place of paradise, a place where God's peace rested on everything. ይሄ ኤደን ጋርደን የሚባለው የኤደን ቦታ የእግዚአብሔር ሰላም በሁሉ ሰው ላይ በሁሉ ፍጥረት ላይ የሰፈነበት ቦታ ተደርጎ ነው የተገለጸው። It's not surprising then that when Adam and Eve sin, God does what? በጣም እግዚአብሔር የወሰደው ምላሽ እነሱን ከኤደን ማውጣት ነበር። የሚደንቅ ነገር አይደለም። He bans them from Eden. ከኤደን ነው የከለከላቸው። A moving away from the sacred, a moving away from God's original manuscript for life. ከተቀደሰው ነገር መሸሽ እግዚአብሔር ለህይወት ካሰበው ከመጀመሪያው የእግዚአብሔር ቅድመ እንደገና ከውድቀት በፊት ወደ ነበረው የሰው ማንነት ወደ መምጣት ነው የሚመራ። ሌሎች መጽሐፍትም ጉዳያቸውን የሚያደርጉት በዛ ላይ ነው። The authors of the rest of the Old Testament, the authors of the rest of the New Testament are trying to scrape away the rust and age and get you back to Eden. ስለዚህ ቀጣዩ የብሉይ ኪዳን ጸሐፍት ቀጣዩ የአዲስ ኪዳን ጸሐፍት እየሞከሩ ያሉት እያስተላለፉ ያሉት ነገር ምንድነው? ወደ እግዚአብሔር ቅድመ ዓላማ ወደ እግዚአብሔር ቅድመ ሐሳብ ወደ እግዚአብሔር ቅድመ ነገሮች ወደ አልተበላሹበት ነገር መምራትን ነው በጽሁፋቸው የሚያስተላልፉልን። So if you have your Bibles, open up to Genesis 2. ስለዚህ መጽሐፍ ቅዱሳችሁን ከያዛችሁ ዘፍጥረት ምዕራፍ 2 ላይ ተከፍቱና verses 4 through 9 ከቁጥር 4 እስከ 9 እናነባለን and 15 through 25. ከቁጥር 15 ደግሞ እስከ 25 ደግሞ እናነባለን. And as he reads, I want you to count the number of relationships the man has. ሚሊዮን በሚያነብበት ጊዜ እናንተ ምን እንድታደርጉ የምፈልገው ነገር የግንኙነቶችን ቁጥር እንድትቆጥሩ ነው። የግንኙነቶችን ቁጥር ምን አይነት መገናኘቶች እንደነበሩ እነሱን እንድትቆጥሩ ፈልጋለሁ። Think beyond just human relationships to all relationships listed. ስለዚህ አሁን ከሰው ለሰው ጋር ካለው ግንኙነት በላይ ውጡና ያሉት ግንኙነቶችን በሙሉ ማሰብ ጀምሩ በማንበበት ጊዜ። ስለዚህ ምዕራፍ 2 ከ4 እስከ 9 አነባለሁ። እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይሄ ነው። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳውን ቡቃያ ሁሉ ገና አልበቀለም ነበር። እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድርን የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ታጠጣ ነበር። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣
በአፍንጫውም የሕይወት እስትንፋስ እፍ አለበት ሰውም ሕያው ነፍስ ያለው ሆነ እግዚአብሔር አምላክ በምስራቅ በኤደን ገነትን ተከለ የፈጠረውን ሰው ከዚያ አኖረው እግዚአብሔር አምላክም ለማየት ደስ የሚያሰኘው ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ በገነት መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውንም ዛፍ አበቀለ ከቁጥር 15 እስከ 25 ደግሞ አራተኛው ወንዝ ኤፍራጥስ ነው እግዚአብሔር አምላክም ሰውን ወስዶ ያበጃትና ይጠብቃትን ዘንድ በኤደን ገነት አኖረው እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ከገነት ዛፍ ሁሉ ትበላለህ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ ከእርሱ በበላህ ቀን ሞትን ትሞታለህና እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸውን ረዳት እንፍጠርለት እግዚአብሔር አምላክም የምድር አራዊትና የሰማይ ወፎችን ሁሉ ከምድር አደረገ ከመሬት አደረገ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ አዳምም ለእንስሳት ሁሉ ለሰማይ ወፎችም ሁሉ ለምድር አራዊትም ሁሉ ስም አወጣላቸው ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር እግዚአብሔር አምላክ በአዳም ከባድ እንቅልፍን ጣለበት እንቅልፉን ከአንቀላፋ ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ወደ አዳም አመጣት አዳም ማለት ይህች አጥንቴ ከአጥንት ናት ስጋዬ ከስጋዬ ናት እርሷ ከወንድ ተገኝታለችና ሴት ትባል ስለዚህ ሰው አባትና እናቱን ይተዋል በሚስቱም ይጣበቃል ሁለቱም አንድ ስጋ ይሆናሉ አዳምና ሚስቱ ሁለቱም ራቁታቸውን ነበሩ አይተፋፈሩም ነበር ይላል So how many relationships are present in the creation narrative በዚህ በፍጥረት ትረካ ውስጥ ምን ያህል ግንኙነቶች ተጠቅሰዋል therefore አራት ናቸው አራት ግንኙነቶች In order to illustrate this I need 4 chairs brought up right here እዚህ ጋር ባካችሁ አራት ወንበር ታመጡልኛላችሁ አራት ወንበሮች ወደዚህ አምጡልኝ እነዚህ አራት ግንኙነቶች ለመግለጽ ማለት ነው የመጀመሪያው ግንኙነት Thank you The first relationship is God and man የመጀመሪያው ግንኙነት እግዚአብሔር እና ሰው ነው God created man እግዚአብሔር ሰውን ፈጠረ God gave man a home ሰው ለሰው ደግሞ መኖሪያን አደረገ እግዚአብሔር God gave man responsibilities ከዛ ኃላፊነትን ሰጠው ለሰው God gave man boundaries for life ለህይወት የሚሆኑትን ወሰኖችን እግዚአብሔር ለሰው ሰጠ God knows what's good for the man and watches out for his well-being እግዚአብሔር ለሰው ምን መልካም እንደሆነ እንደገናም ደግሞ የሰው መልካምነትን በተመለከተ እግዚአብሔር ያንን አጸና ለሰው አረጋገጠ So in order to represent God and man ስለዚህ እግዚአብሔርና ሰውን ለመወከል Sometimes we think of God as being up in the sky, so I use blue. ስለዚህ ብዙ ጊዜ እግዚአብሔርን ምናስበው እንዴት ነው ሰማይ እንደሚኖር ስለሆነ ሰማያዊ ከለር ነው የተጠቀምኩት God's going to represent this chair. ስለዚህ ይሄንን ወንበር እግዚአብሔር ይወክላል Okay. ለምሳሌነት Creation and man. ስለዚህ የሁለተኛው ግንኙነት ደግሞ ፍጥረትና ሰው የሚለው ነው What do we see about this relationship? ምንድነው በዚህ ግንኙነት የምናየው ነገር Well, the word for earth in the Hebrew language በዕብራውያን ቋንቋ በምድር ለሚለው ቃል is Adamah. አድማ የሚለው ቃል And the name for Adam is Adam. So Adam came from the earth. ስለዚህ የአዳምን ስም አዳም ስለነበረ አዳም የመጣው ከምድር ነው ስለዚህ አዳም ፍጥረትና አዳምን ይወክላል ማለት ነው So man came from creation. Man came from the earth, from the dust. ስለዚህ ሰው የመጣው ከፍጥረት ነው ከምድር ከአፈር ነው ሰው የመጣው ማለት ነው እንግዲህ Next we know that man names the animals and he's to rule over the animals in verse 26. ስለዚህ ቁጥር 26 ላይ እንደምትመለከቱት ሰው ለእንስሳቶች ስም እንደሚያወጣ ታያላችሁ ምክንያቱም በምድር ሁሉ ላይ መግዛት ስለነበረበት ገዢ መሆን ስለነበረበት ማለት ነው I'm going to throw another Hebrew word at you. አሁን ደግሞ ሌላ የዕብራውያን ቃል ወረውርባችኋል The word for minister, the word for take care of is the word shamar. እና አሁን ይሄ መንከባከብ መጠበቅ የሚለው ቃል ሸማህ የሚል የዕብራውያን ቃል አለው So man is told to shamar the earth, to watch over, take care of. ስለዚህ ምን ማለት ነው ሸማር የሚለው ቃል ሰው ምድርን እንዲንከባከብ ለምድር መልካም የሆነውን ነገር እንዲያደርግ ኃላፊነት ተሰጠው እንዲንከባከባት እንዲጠብቃት ምድርን ማለት ነው ሰው So it's our calling from God to keep watch, to observe, to guard, to conserve the earth. ስለዚህ የኛ ጥሪ ነው እንግዲህ ምድርን መንከባከብ ምድርን መጠበቅ ምድርን ጥሩ ነገር እንዲሆንላት ማድረግ ከተሰጠን ኃላፊዎች አንዱ ነው ማለት ነው We are not to exploit, plunder, manipulate the earth. ምድርን ምንበዘብዛት የምድርን ነገሮች ጥቅሞች በሙሉ ምንበዘብዝ ምናበላሽ መሆን የለብንም እንደ ክርስቲያኖች ማለት ነው
We need to think about this next time we're wondering what to do with our trash as we're walking on the road. ስለዚህ በሚቀጥለው ቀን መንገድ ላይ በምንሄድበት ጊዜ ቆሻሻዎቻችንን ምን እንደምናደርጋቸው ማሰብ መጀመር አለብን። የት እንደምንጥል ቆሻሻዎቻችንን ማለት ነው። We need to show more respect for the earth around us. ስለዚህ ለምድር ትንሽ ክብር ነገር ማሳየት ይገባናል ማለት ነው። Next is man and woman. ስለዚህ የሚቀጥለው ወንድና ሴት But because there were only two people, woman is a reference for all people, man and all people. ስለዚህ አሁን እንግዲህ ሁለት ሰዎች ስለነበሩ በዛን ጊዜ ሴት የምትባለው እንግዲህ ሁሉንም ሴቶች ትወክላለች። ስለዚህ ግንኙነቱ በሰዎችን መካከል የሚሆን ግንኙነት ነው ማለት ነው። So far we have God and man, God in creation, God in humanity, God in or man and others. ስለዚህ እንግዲህ እስከ አሁን ድረስ ባለው በዚህ ግንኙነት Adam's rib just yet. It takes a while. እንደው ወዲያው አይደለም የምትመጣው። ወዲያው የምትመጣ ነገር አይደለችም እቺ የሴቲቱ ጉዳይ ማለት ነው። ወዲያው ብቅ ያለች ነገር ሳይሆን ጊዜ ይወስዳል። ፈሽቶ ነው የመጣችው ሔዋን። God did not create Eve directly after he states Adam is lonely. ሌላ ሰው ፈለገ፣ ሌላ ግንኙነት አስፈለገው። Think about the implications of this. It's comforting. የዚህን አጽንኦት እንግዲህ ተመልከቱ። የሚያጽናና አንዳች ነገር አለው። Loneliness in my life doesn't mean I'm ሙሉ የሆኑ ነገሮች ሙሉ ለመሆን እርስ በርሳቸው ይፈላለጋሉ ማለት ነው። It's only balanced if we have all four. If we take out one, it's not balanced. ሚዛናዊ የሚሆነው አራቱም አብሮ ሲሆኑ እንጂ አንዱ ሲወጣ ሚዛኑ የአባይ ሚዛን የተዛባ ሚዛን ይሆናል ማለት ነው። Imagine if you're standing up here on one of these chairs and you're trying to have a relationship with another person. እዚህ ጋር እዚህ ወንበር ላይ ቆማችሁ ከሌላው ሰው ጋር ግንኙነት ለማድረግ ስትሞክሩ እስቲ አስቡ ገምቱ። So here you are standing here in this chair named self. እዚህ ጋር ከራሳችሁ ጋር ባለ ግንኙነት በሚለው ላይ ቆማችሁ እስቲ አስቡ ራሳችሁ። But you're trying to have a relationship with someone in this chair. ከዛ እዚህ ጋር ካለ ከሌላ ሰው ጋር ደግሞ ግንኙነት ለማድረግ ራሳችሁን ያሰባችሁ But you don't have a relationship with God, so we're going to take out this chair. ስለዚህ ከእግዚአብሔር ጋር ግን ግንኙነት የላችሁም። ይሄንን ግንኙነት ወሰድኩት ማለት ነው። Trying to balance a relationship with someone else without understanding that you're to respect them, love them, treat them like a Christian brother, you're going to fall and lose your balance. እናንተ አሁን ከእግዚአብሔር ጋር ግንኙነት ሳይኖራችሁ ከሌላው ሰው ጋር ያላችሁን ግንኙነት ልትወዱት ብትፈልጉ፣ ልታከብሩት ብትፈልጉ፣ ሌላም ነገር ልታደርጉ ብትፈልጉ ከእግዚአብሔር ጋር ያላችሁ ግንኙነት ስለሄደ ሚዛኑን የሳተ ግንኙነት ነው የሚኖራችሁ። In other words, within the fabric, within the DNA of our creation is a need for community. ያ ማለት በሌላ በጥሩ አገላለጽ With God, it's necessary with our brothers and sisters, it's necessary with creation, it's necessary within ourselves. ማህበረሰብ ከእግዚአብሔር ጋር አስፈላጊ ነው፣ ከራሳችን ጋር አስፈላጊ ነው፣ ከእርስ በርሳችን ጋር አስፈላጊ ነው። ራሳችን ከራሳችን ጋር ባለን ግንኙነት ማህበረሰብ አስፈላጊ ነው ማለት ነው። And today I want to explore the community we're supposed to have with ourselves and other people. ስለዚህ ዛሬ እኛ ከራሳችን ጋርና ከሌሎች ሰዎች ጋር ሊኖረን የሚገባውን የማህበረሰብን ግንኙነት በተመለከተ ሐሳብ ይዤላችሁ ቀርባለሁ ማለት ነው። So, I want you to think to yourself for 1 minute about this question. ስለዚህ ጥያቄ አንድ ደቂቃ ወስዳችሁ እንድታስቡ ፈልጋለሁ በጭንቅላታችሁ። If you had 100 words, which is all the original author had, to describe perfection, to describe paradise, to describe Eden, how would you describe it? 100 ቃላት ብቻ ቢኖራችሁ መጀመሪያ መጽሐፍ ቅዱስ በተጻፈበት በዛ ቃል ለመግለጽ 100 ቃል ቢኖራችሁ ኖሮ እንዴት አድርጋችሁ ነው ኤደን ገነትን ከውድቀት በፊት የነበረውን ኃጢአት የሌለበትን ዓለም የምትገልጹት? እንዴት አድርጋችሁ ነው የሚለው ጥያቄ እስቲ አስቡ። If you had 100 words, what would be your most repeated word in your description of Eden? ኤደንን በተመለከተ የምትገልጹበትን አገላለጽ የምትጠቀሙበት በጣም እየተደጋገማችሁ የምታወሩበት ቃል ምን ሊሆን ይችላል? እስቲ I think you'd be surprised about what the author of Genesis most repeated word was. በጣም ሊደገም የሚችል በጣም እየተደጋገመ ኤደን ገነትን ለመግለጽ የምንጠቀምበት ቃል ምን ሊሆን እንደሚችል ብታውቁ የምትገረሙ ይመስለኛል። He had only 100 words, and the most repeated word he uses is the word naked. እና ደግሞ በጣም የሚገርማችሁ ተደጋጋሚ ቃል ብዙ ቃላቶች ይጠቀም ነበር። ነገር ግን በጣም በብዙ ይጠቀም የነበረው ቃል ራቁት የሚለውን ቃል። Naked is a word that elicits a lot of different emotions, thoughts as you hear it. እና ይሄ ራቁት ስትሰሙት እንደው ሌላ ሐሳብ ራቁት ስለማንወድኛ ኢትዮጵያውያን በተለይ በጣም ሌላ ሐሳብ ጭንቅላቶቻችን ውስጥ ይመላለሳሉ። ራቁት Maybe
you think I'm immature for bringing up this word or bringing up this topic, but the author of Genesis uses it more than any other word. ነገር ግን ይሄንን ራቁት የሚለውን ቃል ሁሉ እዚህ መድረክ ላይ በመናገር እንደው ያልበሰርኩ እንደው ጥሬ ፈረንጅ ነው የሆነ እንደው ያልገመትኩ ምናምን መስሏችሁ ሊሆን ይችላል። ግን እውነቴን ልንገራችሁ የዘፍጥረት ጸሐፊ ኤደን ገነትን ከኃጢአት በፊት የነበረውን ዓለም ለመግለጽ ብዙ ጊዜ ተደጋግሞ የተጠቀመው ቃል ራቁት የሚለውን ቃል ነው። We're uncomfortable with being naked. We're uncomfortable with even the word naked being spoken from a pulpit. እንዴ ከመድረክ ራሱ ራቁት የሚለው ቃል ሲነገር ራሱ ደስተኞች አይደለንም፣ በጣም ደስ አይለንም። ምክንያቱም እኛም ራቁት በመሆን በጣም አንወድም፣ ደስ የማይል ነገር ስለሚሆን ለኛ አይመችም። Pretend you had to go to a souk and you had to buy some bread. ነገር ግን አንድ ሱቅ ሄዳችሁ ዳቦ ትገዛላችሁ፣ but you're naked. ግን አስቡ ራቁታችሁ ናችሁ። I don't think you're going to be looking around for the best piece of bread or the best price on bread. I think you're just going to run in, grab one piece of bread and run out. ከዛ በኋላ ቶሎ እንትናትሩ ዳቦውን ይዛችሁ ወዲያው ነው የምትመለሱት ራቁት ስለሆናችሁ ማለት ነው። You're not going to be wondering, "Oh, I wonder if I can go to the other store to find a better price for bread." No, you're just going to do it. ከዛ አይደለም ሌላ ቦታ ደግሞ ሄጄ እስቲ ዋጋው የቀነሰውን ዳቦ ልፈልግ ምናምን አትሉ። በቃ ዳቦ ጎትታችሁ ነው የምትወጡት። So why do you think the author of Genesis uses this word? ስለዚህ አሁን ለምን ይመስላችኋል የዘፍጥረት ጸሐፊ ይሄንን ቃል የተጠቀመው? Because nakedness represents insecurity. አሁን ይሄ ራቁትነት የሚለው ነገር የሚወክለው ጥበቃ አለመኖርን ነው። የጥበቃ አለመኖር። It represents not being okay with who you are, not being okay with the world around you. Something's odd. እና በጣም ትንሽ ግራ የተጋባ ነገርና አካባቢያችሁ ካለው ነገር ጋር የማትስማሙ አካባቢያችሁ ካለው ነገር ጋር ደስተኛ ያልሆናችሁትን ነገር ነው የሚወክለው። Because what happens in chapter 3, they eat from the tree of the knowledge of good and evil, they notice they're naked and they become ashamed. ምክንያቱም ምዕራፍ 3 ላይ ምንድነው የሚሆነው? አትብሉ ከተባሉት ዛፍ ከበሉ በኋላ ራቁታቸውን መሆኑን ሲያውቁ ጊዜ አፈሩ የሚል ቃል ታገኛላችሁ። So here's the reason the word naked comes up more than any other word in the description of Eden. ስለዚህ የኤደንን በመግለጽ ሂደት ውስጥ ይሄ ራቁት የሚለው ቃል ተደጋግሞ የሚመጣበትን ምክንያት ምን እንደሆነ ሲናገር እንደዚህ ይላል። Because the author of Genesis is trying to explain the human condition. ስለዚህ አሁን ይሄ የዘፍጥረት ጸሐፊ የሰውን ሁኔታ ለመግለጽ እየተጠቀመበት ነው ማለት ነው። የሰውን ሁኔታ Man is wired so that man is created so that he gets his glory from God. ያ ማለት ምን ማለት ነው? ሰው የተሰራው ክብሩን ከእግዚአብሔር እንዲያገኝ ተደርጎ ባለ አሰራር ነው ሰው የተገነባው። የሰው ስሪት his security, his understanding, his purpose, his feeling of rightness with his maker, his sense of eternal security is to come from God. መጠበቁ የዘላለም ጥበቃው መደሰቱ የሚመቸው ነገር ሁሉ የሚመነጨውና የሚመጣው ከእግዚአብሔርና ከእግዚአብሔር ብቻ መሆኑን ለማሳየት ነው ጸሐፊው ይሄንን የተጠቀመው። In the first 3 chapters of Genesis, this relationship is so pure, so right, so one with God that they did not feel any insecurity. በእነዚህ እስከ ምዕራፍ 3 ድረስ ባሉት ጊዜያቶችና ሂደቶች ስትመለከቱ እነዚህ ሰዎች በጣም ሰላማዊ የነበሩ ምንም አይነት ችግርና ምንም አይነት ስህተት የማይገኝባቸው እንደሆኑ ትመለከታላችሁ። እነዚህ ሰዎች they could be completely naked with God, walk in the garden, have communion with God. ራቁታቸውን ሆኖ አይተፋፈሩም ነበር፣ አያፍሩም ነበር፣ ከእግዚአብሔር ጋር ህብረት ያደርጉ ግን ነበር። But when the relationship was broken, ነገር ግን God, they knew it instantly. ከእግዚአብሔር ጋር ያላቸው ግንኙነት ሲቋረጥ ራቁት መሆናቸውን አወቁት ወዲያው። It's not unlike a child who goes to the store with his parents. ልክ እንግዲህ እንደዚህ አይነትን ማሳያ አይደለም የሚጠቀመው አንድ ሕፃን ልጅ ከቤተሰቡ ጋር ሆኖ ወደ ሱቅ የሚሄድን ሕፃን ልጅ አይደለም። The child's at peace, the child has security until the moment he realizes perhaps I don't know where mom and dad are if the child becomes lost. ልጁ አባትና እናቱ አጠገቡ እስካሉ ድረስ ምንም ነገር አይፈራም፣ አይሰጋም። ምናልባትም እናትና አባቱ ካጠገቡ ሲለዩ ነው የት እንደነበረ ራሱን ሊጠይቅ የሚችለው ይሄ ሕፃን። The insecurity rises the moment you notice you're alone. ስለዚህ ይሄ አለመጠበቅ ይሄ የጥበቃ ማጣት የሚመጣው ብቸኛ መሆናችሁ ሲሰማችሁና ሲታወቃችሁ ነው ማለት ነው። If man was so created that something outside himself, God, told him who he was, ሰው ከሱ ውጪ የሆነው እግዚአብሔር ከሱ ውጪ ሆኖ ከእግዚአብሔር የሆነ የራስ ግምት ስለራሱ ያለው ነገር ከእግዚአብሔር ብቻ የሚመጣ ከሆነ አንድ ሰው
If his identity came from God, then that relationship is broken. What's going to happen? ስለዚህ ማንነቱ የሚመጣው የሱ ዋጋ የሚመጣው ከእግዚአብሔር ከሆነና ከእግዚአብሔር ጋር ያለው ግንኙነት ከተሰበረ ምን ሊፈጠር ይችላል? He's going to look for something else to give him his identity. ስለዚህ ማንነቱን ለማግኘት ሌላ ነገር ይፈልጋል ማለት ነው። So now humans look to relationships, they look to jobs, they look to money, they look to other things to bring them that same sense of purpose and identity. ስለዚህ ዛሬም ሰዎች ወደ ስራ ይመለከታሉ፣ ወደ ተለያዩ ግንኙነቶች ይመለከታሉ። ያንን ከእግዚአብሔር የመምጣት የሚገባውን ዋጋ ለራሳቸው ለማድረግ ብዙ ግንኙነቶችን ይጥራሉ ይፈልጋሉ። So nakedness in Genesis represents the ability to be fully known. ስለዚህ ይሄ ራቁትነት በዘፍጥረት ውስጥ ያለ ራቁትነት ሙሉ ለሙሉ ለመታወቅ ያለን ብቃት ሙሉ ለሙሉ ለመታወቅ ያለን ብቃት ይወክላል ማለት ነው። Think of it this way. እንደዚህ ያስቡት። To know and be known was the greatest joy of the human race. የሰው ጉዞ የሰው ህይወት ማወቅና መታወቅ በእግዚአብሔር መታወቅና እግዚአብሔርን ማወቅ የሰው ህይወት ሙሉ ደስታ ነበር። Every time that Adam heard the footsteps of God coming into the garden, he would get excited and want to run to God to be known. እግዚአብሔር ሁሉ ጊዜ ህብረት ለማድረግ ከሰው ጋር ሲመጣ ከእግዚአብሔር ለመታወቅ አዳም ሁሉ ጊዜ ወደ ገነት ይሮጥ ነበር ማለት ነው። Like a child who's waiting for dad to get home all day, they run to their father. ልክ አንድ ሕፃን ልጅ አባቱ ወደ ቤት እስኪመጣ ድረስ ቀኑ ሙሉ ጠብቆ አባቱ ሲመጣ ወደ አባቱ እንደሚመጭ ሁሉ ማለት ነው። But after sin, what happens? ነገር ግን ከኃጢአት በኋላ ምን ሆነ? This time when Adam hears the footsteps of God, he doesn't run towards those footsteps, he runs away from those footsteps. አሁን አዳም የእግዚአብሔርን ዱካ በሰማበት ጊዜ ምንድነው ያደረገው? ወደዚህ ዱካ መሮጥ ሳይሆን ከዚህ ከእግዚአብሔር ዱካ መሸሽ ነው የሆነለት። The one thing that used to bring him such joy and excitement now brings him terror and shame. አሁን ደስታ ሙላትና ፍጹምነት የሚያመጣለት ያ እርምጃ ያ ህብረት አሁን ማፈርንና እፍረትን ፍርሃትን ይዞበት መጣ። To know and be known once was the greatest joy of the human race. Now it's the greatest fear. የሰው ዘር ትልቁ ደስታ መታወቅና ማወቅ የነበረው አሁን ግን መሸሽ ሆነ ከርሱ። And so he hid. ስለዚህ ተሰወረ ተሸሸገ። And let me tell you, there's no healing in hiding. ስለዚህ እነግራችኋለሁ አንድ ነገር በመሸሸግ ፈውስ የለም። Perhaps today you find yourself feeling the effects of Eden, the effects of the garden. ምናልባት ዛሬ በዚህ ማለዳ የአዳምን ተጽዕኖ በህይወታችሁ የኤደንን ተጽዕኖ በህይወታችሁ እየተሰማችሁ ሊሆን ይችላል። You know you were living in sin and you were hiding from God. እና በኃጢአት እየኖራችሁ ከእግዚአብሔር እየተሸሸጋችሁ መሆናችሁ ሊሰማችሁ ይችላል። Perhaps you feel like you're living in shame and you're hiding from God. ከእግዚአብሔር ተሸሽጋችሁ በሀፍረት ውስጥ እየኖራችሁ እንደሆናችሁ ሊሰማችሁ ይችል ይሆናል። The greatest joy for you can be again to know and be known. ለእናንተ ያለ ትልቁ ደስታ አሁንም እግዚአብሔርን ማወቅና በእግዚአብሔር መታወቅ እንደሆነ ልብ ልትሉ ይገባል ወገኖች። Back to my first question. Who wrote the book of Genesis? ወደ መጀመሪያው ጥያቄ የዘፍጥረትን መጽሐፍ የጻፈው ማን ነው? Scholars maintain that Moses wrote the book of Genesis. ልሂቃን እንደሚያስቡት ሙሴ የዘፍጥረትን መጽሐፍ እንደጻፈ ይናገራሉ። So the apostle Paul writes to the church in Corinth about Moses. ስለዚህ ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን ስለ ሙሴ ይናገራል። He writes about how it's possible to live in close community with one another with unveiled faces. ባልተሸፈነ በመጋረጃ ባልተሸፈነ ፊት እንዴት አድርጎ መኖር እንደሚቻል እንዴት አድርጎ ያንን ግንኙነት መጠበቅ እንደሚቻል ይናገራል ሐዋርያው ጳውሎስ። What Paul is referring to is when Moses met God on Mount Sinai and when he left his face was glowing. ልክ ሙሴ ከእግዚአብሔር ጋር በነበረው ግንኙነት እግዚአብሔርን ሲገናኝ ፊቱ እንዳበራና ነገር ግን ፊቱ ደግሞ እንደተሸፈነ ለሰዎች እንዲታይ እንደተሸፈነ ነው የሚገልጸው ሐዋርያው ጳውሎስ። Keep in mind that Moses is the one who wrote about God coming to Adam and Adam hiding. ስለዚህ አሁን እንግዲህ አንድ ነገር አስቡ። ሙሴ ነበር የጻፈው እግዚአብሔር ወደ አዳም እየመጣና አዳም ደግሞ ከእግዚአብሔር እንደተሸሸገ የጻፈው ማን ነው? ሙሴ ነው የሚለውን ነገር ጭንቅላታችሁ ውስጥ ያለ። Because Moses had the experience of meeting God on Mount Sinai, coming down and having a glowing face. ስለዚህ አሁን ምክንያቱም ሙሴ ከእግዚአብሔር ጋር እንደዚህ አይነት ልምምድ ነበረው። ወደ ሲናይ ሄዳል። ከሲና ሲመለስ ፊቱ እያበራ የሚመለስ ነበር። And it's my assumption that the people around him would have been very impressed by this. ስለዚህ እኔም ግምት ነው ከአካባቢው የነበሩ ሰዎች በሱ በጣም የሚመሰጡ ሰዎች እንደሚሆኑ አልጠራጠርም።
When people looked at him, perhaps they said to themselves, wow, he's special. Wow, he has a different relationship with God than I do. ሰዎች ሙሴን በሚያዩበት ጊዜ እንዴ በጣም ዘገረሚ ነው በጣም ይሄ ሰውዬ ከኔ የተለየ ከእግዚአብሔር የተለየ ግንኙነት አለው ብሎ ትንሽ በቃ ይሄ ክብር የገባበት ክብር ያለበት እንደሚባለው አይነት ሰዎች ይጠቅሱታል ብዬ ገምታለሁ የራሴ Then one morning Moses wakes up to shave and he notices the radiance is fading. አሁን ሙሴ አንድ ጊዜ በአንድ ማለዳ ጠዋት ጺሙን በሚላጭበት ጊዜ ሲያይ ያ ክብር እየከሰመ ሲመጣ ያያል ማለት ነው And he knew that when people saw his face now, they would be less impressed with him than before. ስለዚህ ሰዎች አሁን ፊቱን በሚያዩበት ጊዜ ከዚህ በፊት በነበረው የሚያንጸባርቅ ፊቱ ስለሚያውቁት አሁን ትንሽ ለሱ ያላቸው በሱ የመደነቅ ነገር ዝቅ እንደሚል ይገምታል እንግዲህ ሙሴ ማለት Maybe in this point of his life he felt less special. ምክንያቱም በዚህ በህይወቱ ነጥብ ላይ ምናልባት ትንሽ አሁን ልዩ አይደለሁም ትንሽ ዝቅ ያልኩ ነኝ ብሎ ስለራሱ ገምቶም ሊሆን ይችላል Paul goes on to say that Moses put a veil over his face to keep the Israelites from gazing at its radiance and its fading glory. አሁን ጳውሎስ ስለ ቆሮንቶሶች ስለ ሙሴ ሲናገር ምን ይላል ከመጣው ከክብሩ ነጸብራቅ እስራኤል ይሸፈኑ ነበር ይላል ፊቱ እንዳያቸው አንተ ሳይሆን እግዚአብሔር ሳይሆን አንተ ታይልኝ ብለው እንዳሉት ማለት ነው ለሙሴ If you read biblical scholars, they disagree as to why he put a veil on his face. እና በጣም የመጽሐፍ ቅዱስ ሊቃን በዚህ ጉዳይ ላይ በጣም አይስማሙ ለምንድነው ሙሴ የሚሸፍነው መጋረጃ በፊቱ ያደረገው የሚለው ሐሳብ ለብዙዎች ግልጽ አይደለም But let me suggest this. ነገር ግን ይሄንን ሐሳብ ልወርውርላችሁ Perhaps he wanted people to think he was more spiritually radiant than he was. ምናልባት እሱ ከነበረበት አስቀድሞ ከነበረው በላይ መንፈሳዊ ማንጸባረቅ እንዳለው ሰዎች እንዲያዩ እንዲገምቱ ፈልጎ ሊሆን ይችላል ማለት ነው That or his wife just wanted to get some sleep at night. ለዚህ ነው አንዳንድ ጊዜ ሚስቱ በማታ መተኛት ሁሉ ትለምነዋለች እንድተኛ እንዲያረጋት ማለት ነው He would have been like a glowing light right next to her every single night. ምክንያቱም በእያንዳንዱ ምሽት እሱ የሚሆነው ነገር ምንድነው የሚያንጸባርቅ ብርሃን ነው የሚሆነው አንተ I think perhaps the first answer is a little bit. ስለዚህ ምናልባት የመጀመሪያው ሐሳብ ሊሆን ይችላል Paul goes on to say that since we have assurance from God, ጳውሎስ እንግዲህ ሲቀጥል ምን ይላል ከእግዚአብሔር ማስረገጫና ማስረጃ ስለነበረን ይላል we don't have to pretend to be more radiant than we are. እኛ አስቀድመን ከሆነው ይልቅ የተሻለነን ማንጸባረቅነን ብለን ማስመሰል የለብንም ይላል Toward God, toward others. ከእግዚአብሔር ጋር ከሌሎቹ ጋር ምንም ነው ማስመሰል We can live with unveiled faces. ባልተገረጠ መጋረጃ መኖር እንችላለን No concealing, no masks, no hiding. We can be naked and not ashamed. ያለ ጭንብል ማለት ነው ያለ ጭንብል ያለ መጋረጃ ከእግዚአብሔር ጋር ግልጽ በሆነ ግንኙነት መቀጠል እንችላለን ነው የሚለው This is why Jesus went to the cross, right? ለዚህ እኮ ነው ኢየሱስ ክርስቶስ ወደ መስቀል ሄደው አይደለም እንዴ He wanted true, undeceived, unfiltered communication between you and your Father in heaven. ከእግዚአብሔርና ከእናንተ ጋር ምንም አይነት በመሐከል የማይገባበት ምንም አይነት መጥፎ አይነት ግንኙነት የሌለበት ፍጹም ግንኙነት እንዲሰጣችሁ ነው ኢየሱስ ወደ መስቀል የሄደውና የሞተው Now in your lives now when you hear the footsteps of God. ስለዚህ አሁን በህይወታችሁ የእግዚአብሔርን እርምጃዎችና ዱካዎች ጥሪዎች በመሰሙት ጊዜ ምንድነው ብላሻችሁ Because of Jesus you can run without fear. You can run to those footsteps without any hesitation. ከኢየሱስ የተነሳ ያለ ምንም ፍርሃት ወደ እግዚአብሔር መሮጥ ትችላላችሁ ከኢየሱስ የተነሳ ያለ ምንም ሀፍረት ወደ እግዚአብሔር ሄዳችሁ ልትጠመጠሙበትና ልታቁት ትችላላችሁ We have been cleansed, we have been made new, we have been made righteous. እርተናል ንጹህ ሆነናል ጻድቃን ሆነናል ከዚህ በላይ ምን አይነት ደስታ አለ ወደ እግዚአብሔር መቅረብ እንችላለን አሜን And because of these things we can be completely authentic, completely vulnerable with God and with others. ስለዚህ ከእነዚህ ነገሮች የተነሳ በእውነተኛ በትክክለኛ መንገድ ትክክለኞችና ቀና መንገድን ያዙን ሰዎች መሆናችን የተረጋገጠ ነው ማለት ነው God wants you to be naked with him and not ashamed because you are holy. ስለዚህ ቅዱስ ስለሆናችሁ ጻድቅ ስለሆናችሁ እግዚአብሔር ራቁት እንድትሆኑ ነገር ግን እንዳታፍሩ ይፈልጋል ራቁት ግን የማያፍር ማለት ነው You can be free with him. You can tell him everything. ከሱ ጋር ንጹህ መሆን ትችላላችሁ ሁሉንም ነገር ልትነግሩት ትችላላችሁ የማይሰማችሁና የማትነግሩት ነገር ምንም እስከማይኖር ደረጃ ድረስ Your goals, your concerns, your fears, be real and open with God. God wants you to return to Genesis. ግባችሁ እንደገና እናንተ የምትፈልጉት የምትጠብቁት መጠበቃችሁ ሁሉ ከእግዚአብሔር እንደገና ከውድቀት በፊት ወደ ነበረው ዓለም ያለ አይነት ግንኙነት እንዲኖር ትፈልጋላችሁ ማለት ነው God wants to go back to a time where you're taking walks through a garden together. ስለዚህ ከእግዚአብሔር ጋር አብራችሁ እርምጃ በምታደርጉበት ጊዜ ንጹህ አየርን ወደምትወስዱበት ወደ ወደቀው ዓለም መመለስን
ከናንተ And God wants this for our earthly relationships as well. እና በምድራዊም ባለን ግንኙነት እግዚአብሔር ይሄንን ይፈልጋል ከያንዳንዳችን Of course, you can't be completely vulnerable with every single person you meet. እና በመታገኙት ከማንኛውም ሰው ጋር ሁሉ ጊዜ ሁሉ ነገራችሁን የልባችሁን ያንጀታችሁን ይወዳችሁን ፈትፈታችሁ አትናገሩም ከሁሉም ሰው ጋር በርግጥ That would be odd and awkward. ያ ደግሞ ትንሽ ማይመችና ትንሽ ከበድ የሚል ነገር ይሆናል ሚስጥርን ልብን ለሁሉም ሰው ማትገልጽበት መንገድ አለ I mean, imagine meeting someone for the very first time and sharing your deepest fears and concerns with them. They might be a little put off. ለመጀመሪያ ጊዜ ያገኛችሁትን ሰው ፍርሃታችሁንና ትንሽ ግድ የሚላችሁን ነገር እናንተ የምትገደዱበት ነገር አንዳንድ ነገር የምትገልጹለት ሲሆን አይ ይሄ ሰውዬ እንደው አይመቸኝም ብሎ ሊርቃችሁ ይችላል ለመጀመሪያ ጊዜ የሚያገኛችሁ But guess what? You're not in a room with strangers. You're in a room with brothers and sisters. ነገር ግን እናንተ እዚህ ያላችሁት ከእህትና ከወንድሞች ጋር ነው እዚህ ያላችሁት This is the purpose of the church. ይሄ የቤተ ክርስቲያን ዓላማ ይሄ ነው Push one another on towards love and good deeds. እናም በጥሩ ስራና በፍቅር እርስ በርስ ተነሳሱ ተነቃቁ ይላል ለፍቅርና ለመልካም ስራ Think to yourself, do I have one person in my life that I can be completely authentic with, completely vulnerable with? ስለዚህ ዛሬ ተግዳሮት ለእናንተ ለእያንዳንዳችሁ አንድ ተግዳሮትና አንድ ጥያቄ አለ በህይወቴ አንድ ሰው አለኝ ወይ ቢያንስ ራቁት የመሆንለት አንድ ሰው ያ ማለት ሁሉን ነገር የምነግረው ትክክለኛ ነገርን የምነግረው ፍራፍን የሚሰማኝ ግድ የሚለኝ ነገር የሚያውቅ አንድ ሰው ቢያንስ አንድ ሰው አለ ወይ ብላችሁ ጠይቁ እስቲ በህይወታችሁ ዛሬ እናንተ I want you guys to find one person. I want you to let them see you as you are. I want you to let them see you laugh, cry, hurt. ስታለቅሱ የሚያዩ ስትስቁ የሚያዩ ስትንጸጠጸቁ የሚያዩ ስትጎዱ የሚያዩ ጉዳታችሁ የሚጎዳ በጉዳታችሁ የሚጎዱ አንዱ ወይ አንድ ሰው በህይወታችሁ አለ I want to go and ask you guys a question. What is your veil? ስለዚህ ምንድነው መጋረጃችሁ ብዬ ጠይቃችኋለሁ What do you hide behind to keep from being known? እንዳትታወቁ የምትሸሸጉበት ነገር ምንድነው Some people have the gift of humor and they hide behind that gift. አንዳንድ ሰዎች የማስፈንጠዝ ስጦታ አላቸው ደስ የማሰኘው የኩመካ ስጦታ አላቸው ማንነታቸውን የሚሸፍኑት በዛ በኩመካ ስጦታቸው እውነተኛ ማንነታቸውን ይሸፍናሉ Anytime the conversation gets too sad, too personal, too intense, they make a joke. ስለዚህ ሁሉ ጊዜ ግንኙነቶች ወይም ንግግሮች በጣም እየጣፈጡ እየሞቁ እየጋሉ በሚሄዱበት ጊዜ ወይም ደግሞ ግላዊ እየሆኑ በሚሄዱበት ጊዜ የሆነች ጆክ ነገር ጣል ያደርጋሉ በዛ ነው የሚሸሸው Some people hide behind intelligence. አንዳንድ ሰዎች ደግሞ ከእውቀት በጣም ከረቂቅ እውቀት ውስጥ ይሸሸጋሉ መጋረጃቸው እሱ Some people hide behind superficial conversation. አንዳንድ ሰዎች ደግሞ ይሄ ሰው ሰራሽ በሆነ ግንኙነት ይሸሸጋሉ So what's your veil? What are you hiding behind? ስለዚህ ምንድነው የእናንተ መጋረጃ የምትደበቁበት መጋረጃችሁ ምንድነው And what's keeping you from wanting to be fully known? ስለዚህ ሙሉ ለሙሉ እንዳትታወቁ እየጠበቃችሁ ያለው ነገር ሙሉ ለሙሉ እንዳትታወቁ እያደረጋችሁ ያለው ነገር ምንድነው በመደበቅ ፈውስ ነው ሃሌሉያ መንፈስ ቅዱስ አንድ ነገር እየተናገረ ነው ያለው ከተሸሸግንበት ነገር እንውጣ አሜን ነው ምንድነው የተሸሸጋችሁበት ምንድነው የተሸሸግኩበት ነገር ፈርቼ ተቀምጡበት ግን ደስ የሚለው ነገር God is able እግዚአብሔር ይችላል ሃሌሉያ ሃሌሉያ ስለዚህ አንድ ደቂቃ ሰጣችኋለሁ ጌታን ራት ለመውሰድ እየተዘጋጀ ሁላችሁ ከተሸሸጋችሁበት ኃጢአት እግዚአብሔርን ደስ ከማያሰኘው ነገር ካለ ከህይወታችሁ እግዚአብሔርን አናግሩት መንፈስ ቅዱስን አውሩት እግዚአብሔር ይችላል የመዳን መንገድን ሰጥቶናል ሃሌሉያ እንከቶቻችንን ዝቅ አድርገን ለአንድ ደቂቃ እንጸልያለን እንዲህ እንላለን ጌታ ሆይ ዳዊት እንደዚህ አለ አቤቱ መርምረኝ አለ አቤቱ ፈትነኝ አለ አቤቱ እወቀኝ አለ ከዛ በኋላ በደልን በውስጤ ካገኘ እሱን አሳየኝ አለ ዛሬ ደግሞ የሚያሳየን መንፈስ ቅዱስ በማዕከላችን አለ
እግዚአብሔር ይቅር የሚል አምላክ ነው። ኃጢአታችንን ሁሉ የተሸሸግንበትን ነገር ሁሉ እግዚአብሔር በልጁ ሞት ድል ነስቶታል። ድል የተነሳውን ዛሬም ይደመስሰዋል። ስለዚህ እንዲህ በሉ እስቲ አባቶች፣ እናቶች፣ እህቶች ጌታ ሆይ ይቅር በለኝ፣ ከሰራሁት ኃጢአት ይቅር በለኝ። ሃሌሉያ። እንዲህ እየጸለይን በእግዚአብሔር ፊት በንስሐ እየገባን በንስሐ ውስጥ ሆነን ዲያቆናት ወደዚህ እንመጣለን። ሃሌሉያ። ሼካፓታራባ ካፖስ እግዚአብሔር ሆይ ይቅር በለን፣ እግዚአብሔር ሆይ ይቅር በለን። ሃሌሉያ ሃሌሉያ ሃሌሉያ። ደበቅ ፈውስ የለም አልከን፣ እናመሰግንሃለን። ይህም ብለህ ስታበቃ ደግሞ የመዳንን መንገድ ልጅህን እንደሰጠን ተናገርከን፣ እናመሰግንሃለን። እግዚአብሔር በኢየሱስ ክርስቶስ ስም በኃጢአት ስትራግል የምታደርግ ነፍስ በኢየሱስ ስም ትፈወስ፣ ነፃነቷ ዛሬ ይታወጅ። ያቺ የታሰረች ውርንጭላ ነፃ እንደወጣች ለክብር እንደሆነች ከተሸሸግንበት ከታሰርንበት ነገር ሕዝብ ምናልባት ከታሰረበት ነገር በኢየሱስ ክርስቶስ ስም ዛሬ ከቃል ጉልበት የተነሳ ነፃ ስለወጡ እናመሰግናለን። ከዛሬ ጀምሮ በነፃነት ስለሚንቀሳቀሱ እናመሰግናለን። ኩነኔ ስለሌለባቸው እናመሰግናለን። የሚወቅሳቸው ነገር ስለሌለ እናመሰግናለን። የልጅህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ እግዚአብሔር ሆይ ከኃጢአት ሁሉ ከቆሻሻ ነገር ሁሉ የሚያነጻው የክርስቶስ ደም በሕይወታችን ላይ ስላለ እግዚአብሔር ሆይ በኢየሱስ ስም እናመሰግናለን። ስለሰማህን ተመስገን። በኢየሱስ ስም አሜን። ጌታ ኢየሱስ አልፎ በተሰጠባት በዚያች ቀን በዛች ሌሊት እግዚአብሔር እንጀራን አንስቶ አመሰገነ። ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ ያድርጉታል። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታ ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታ ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይላል። ዛሬም ልክ እንደ ቤተ ክርስቲያን የእግዚአብሔር ልጅ ኢየሱስ ክርስቶስ ለመታሰቢያ አድርጉት ብሎ ልክ እንደ ቤተ ክርስቲያን ፈጽመው ዘንድ የሚገባ ሥርዓትን እግዚአብሔር ሰጥቶናል። ሥጋውን ደሙን ለመታሰቢያ አድርገን ስንወስድ እኛ ደስ እየተሰኘን ነው የምንወስደው። በወቀሳ አንወስድም፣ በኩነኔ አንወስድም። ምክንያቱም ኩነኔ እንዳይኖርብን ደሙን ለእኛ አፍስሶ ነው። የሚወቅሰን እንዳይኖርብን ሥጋው ስለኛ ምን ሆኗል? ተቆርሷል። ሃሌሉያ። ስለዚህ አንገቶቻችሁን ዝቅ አድርጉና አንድ ነገር እንድናደርግ እፈልጋለሁ። ዲያቆናት እያዞሩ እያለ ሁላችንም እንይዘዋለን። እንጀራውም ዳቦውም ሲመጣ ጽዋውም ሲመጣ አንወስደውም፣ እንይዛለን። አንድ ላይ ነው የምንወስደው። ከሌላ ቤተክርስቲያን የሆናችሁ ሰዎች መውሰድ ትችላላችሁ። ጌታን እንደ ግል አዳኛችሁ አድርጋችሁ የተቀበላችሁ ሰዎች ዛሬ ክርስቶስን በማክበር ጆይን ማድረግ ትችላላችሁ። ግን እንደዚህ እናድርግ እስቲ። ዲያቆናት እያዘሩ ሳለ አንገቶቻችንን ዝቅ አድርገን እግዚአብሔርን እናመስግነው። ስለ መዳናችን እግዚአብሔርን እናመስግነው።
ስለፈሰሰው ደም ይህ ዋጋ ያልተገኘ በዋጋ ሊተመን ስለማይችል ስለ ዳንኩበት ስለተቆረሰው ስጋ ስለ እኔ ስለ አንተ ስለ መሞቱ አንተም ደግሞ ከዚህ የተነሳ ሕይወት ስለማግኘት ያንን እያሰብክ እግዚአብሔር እንድታመሰግን እፈልጋለሁ እንድናመሰግን እፈልጋለሁ የእግዚአብሔር ስም ብሩክ ይሁን ሃሌሉያ Hallelujah, Jesus, I'm the secret Hallelujah, Hallelujah. እግዚአብሔር ሆይ አመሰግናለሁ እግዚአብሔር ሆይ አመሰግናለሁ እግዚአብሔር ሆይ አመሰግናለሁ እግዚአብሔር ሆይ ስለተከፈለልን ዋጋ አመሰግናለሁ ሃሌሉያ ኢየሱስ ሼባባባ ዶራ ባጋሼ ካፓ እግዚአብሔር ሆይ እናመሰግናለን ስለፈሰሰው የልጅ ደም እናመሰግናለን እንዲሁ አይደለም እኔን ሊያድን እንዲሁ አይደለም እኛን ሊያድን እንዲሁ አይደለም የዘላለም ሕይወት እናገኝ ዘንድ እግዚአብሔር ሆይ እናመሰግናለን ሃሌሉያ ሃሌሉያ እግዚአብሔር ሆይ ወገኖቼ እግዚአብሔርን አመስግኑ ለያዛችሁ እግዚአብሔርን አክብሩት ሕይወት አገኘ ሼባባባባ የዘላለም ሕይወት የዘላለም ሕይወት የዘላለም ሕይወት እንደሚታረድ በግ ተገረፈ ተሰቃየ ሾህ አክሊል ተደፋበት ለምን አንተን ሊያድን ለምን እኔን ሊያድን በነፃነት ኖር ዘንድ በነፃነት እንቀሳቀስ ኩነኔ አልባ ሆን ዘንድ እግዚአብሔርን አመስግኑት አንደበቶቻችሁ ክፈቱ እግዚአብሔርን አክብሩት ኢየሱስ እግዚአብሔር ሆይ እናመሰግናለን እግዚአብሔር ሆይ እናመሰግናለን ኢየሱስ ስለኔ ስለሞትክ አመሰግናለሁ ኢየሱስ ስለኔ ደም ስለፈሰሰ አመሰግናለሁ ኢየሱስ ስለኔ ዋጋ ስለከፈልክ አመሰግናለሁ ኢየሱስ ስጋ ስለኔ ስለተቆረሰ አመሰግናለሁ ኢየሱስ ከዚህ የተነሳ ሰው ስለሆንክ አመሰግናለሁ ኢየሱስ ወገኖቼ ለመታሰቢያ ያድርጉታል ይህ መታሰቢያ የክብር መታሰቢያ ነው ይህ መታሰቢያ የክብር ነው የለቅሶ አይደለም የምናለቅስበት ጊዜ አይደለም ይሄ እውነተኛ አምልኮ ነው ኢየሱስ ካለመደበቅ ካለረቁትነት ያለ ሕይወት ነው ይሄ የሚያሳየው ስላንተ የተከፈለልህ ኢየሱስ እንደ ቤተ ክርስቲያን እንዲህ ነው የምናደርገው እኛ እግዚአብሔርን ነው የምናመሰግነው እውነት እላችኋለሁ እግዚአብሔር እንዳትወስዱ ያዙት እግዚአብሔርን እናመሰግናለን
ኢየሱስ ስለፈሰሰው ደም አመሰግናለሁ። ስለተቆረሰው ሥጋ አመሰግናለሁ። ሃሌሉያ ጌታ ኢየሱስ አሳልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ። ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉ አለ። አንድ ላይ እንወስዳለን። እግዚአብሔር ሆይ እናመሰግናለን። ስለኛ ስለተቆረሰው ሥጋ እናመሰግናለን። ስለተከፈለልን ዋጋ እናመሰግናለን በኢየሱስ ስም። እንደዚህም ሁሉ ከእራት በኋላ ጽዋውን ደግሞ አንስቶ እንዲህ አለ፣ ይህ ጽዋ በደሜ የሚሆን አዲስ ኪዳን በጠጣችሁ ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። አንድ ላይ እንወስዳለን። እግዚአብሔር አባታችን ሆይ እናመሰግናለን። ከዛሬ 2000 ዓመት በፊት ልጅ ኢየሱስ ክርስቶስ ስላደረገው ስለተቆረሰው ሥጋ ስለዳንበት ስለፈሰሰው ደሙ ስለዳንበት እግዚአብሔር ሆይ ዛሬ እናመሰግናለን። ዛሬ ደግሞ ጌታ ሆይ አንድ ነገር እንላለን። የሚከለነን መጋረጃ የለም፣ የሚኮንነን ኩነኔ የለም፣ የሚጠብቀን ሞት የለም፣ ሲኦል አይጠብቀንም። እግዚአብሔር ሆይ እናመሰግናለን። ልጅ ይሄንን እግዚአብሔር ሆይ ልጅ ይሄን ስለተናገረ በሞቱ ድል በመንሳቱ እኛን ስለሰበሰበ እግዚአብሔር ሆይ እናመሰግናለን። ድል በመንሳቱ እኛ ስለዳንን እግዚአብሔር ሆይ እናከብርሃለን። እግዚአብሔር ሆይ ካለ መከልከል ካለ ራቁትነት በክብር እንድንንቀሳቀስ ዋጋ ስለተከፈለልን እናመሰግናለን። ዛሬ እግዚአብሔር ሆይ ከዚህ ጉባኤ ስንወጣ እግዚአብሔር ሆይ ዋጋ እንደተከፈለለት ሰው እግዚአብሔር ሆይ ኑሮን ከውድቀት ሳይሆን ከድል እንደጀመረ ሰው የዘላለም ሕይወት እንደተሰጠው ሰው እግዚአብሔር እንደ ጀግና ሰው እንደተደረገለት ሰው እንደከበረ ሰው ሰማያትን እግዚአብሔር ሆይ እንደወረሰ ሰው በመንግስት እንደተቀመጠ ሰው እንመላለስ ዘንድ እግዚአብሔር ሆይ አውጃለሁ። ይህም ስለሆነ እናመሰግናለን። በኢየሱስ ስም ጸለይኩኝ፣ አሜን። ጌታ ይባርካችሁ። ተባረኩ። በነፃነት ተንቀሳቀሱ። በድል ሂዱ፣ በከፍታ ሂዱ፣ በበረከት ሂዱ። የሚከልላችሁ የሚደብቃችሁ ነገር ዛሬ ተነስቷል። ከእግዚአብሔር ቃል የተነሳ ተነስቷል። ከመመላሳችሁ የተነሳ ክርስቶስ ከዛሬ 2000 ዓመት በፊት ከከፈለው ክፍያ የተነሳ በነፃነት እንድትሄዱ እግዚአብሔር አረንጓዴ መብራትን በክርስቶስ ኢየሱስ ሰጥቷቸዋል። ስለዚህ ስትወጡ እንደ ልጅ ሂዱ፣ እንደ ልጅ ሂዱ። እግዚአብሔር ክብር አጭርቱ። ተባረኩ። ጌታ ይባርካችሁ።